ሃይ እንዴት ናችሁ ቤተሰቦች ሁሉ ሰላም ነው። ዛሬ በዚህ ቪዲዮ ደግሞ ወደ ምንማረው ሐሳብ ከመግባታችን በፊት ብዙዎቻችሁ በሰጣችሁን አስተያየት መሰረት ትምህርቱ በጣም አሪፍ ነው ደስ ይላል ግን ትንሽ ተቸኩላለና ቀስ ብትል ሞር እየተረዳን እንድንሄድ ስላላችሁኝ ከአሁኑ በኋላ በሚሰራቸው ቪዲዮዎች ትንሽ ፍጥነት ለመቀነስ በጣም ሞክራለሁ። ስላስተያየታችሁ በጣም ከልብ አመሰግናለሁ። ወደ ዛሬው ትምህርት እንገባለን። ዛሬ የምናየው ኤክስፕሬሲንግ ሪግሬት እንደ አኖያንስ መጸጸታችንና መናደዳችንን ስንገልጽ የምንጠቀማቸውን ቃላቶች እናያለን። I am sorry to hear that ይህን በመስማቴ አዝናለሁ። Oh, that's too bad እንዴት መጥፎ ነገር ነው። I am really sorry ከምር አዝናለሁ። I am extremely sorry እጅግ በጣም አዝናለሁ። በቃ really extremely እነዚህን ወርዶች ስንጠቀም በጣም ከልክ በላይ ማዘናችን ይገልጻልና I am really sorry to hear that ይህን በመስማቴ አዝናለሁ። Oh, that's too bad እንዴት መጥፎ ነገር ነው። I am really sorry ከምር አዝናለሁ። I am extremely sorry እጅግ በጣም አዝናለሁ። እነዚህን ወርዶች ስንጠቀም ከልብ ማዘናችንን ይገልጻል። ደግሞ በብዛት የሆነ በጽሁፍ ሐሳባችንን የሆነ ሚሴጅ ነገር ለሰው ምንጽፍ ከሆነ ማዘናችን በደንብ እንድታወቅ በመጨረሻ ላይ ይሄ በጽሁፉ መጨረሻ ላይ ቃል አጋኖ ወይም ኤክስክላሜሽን ማርክ መጠቀም አለብን። መጨረሻ ላይ ይሄን ስንጠቀም በደንብ ማዘናችንን ያሳያል ማለት ነው። ደግሞ በቃል የሆነ ከሰው ጋር እያወራን ሐዘናችንን እንዴታችንን የምንገልጽ ከሆነ ድምጻችን መቀየር በጣም አዝናለሁ I am sorry ምናምን ያላችሁ ድምጻችሁን ስትቀይሩ ሞር ማዘናችሁን ሰው ይረዳል። አሁን ይሄ ለሰው ሜሴጅ ብትጽፉ I am annoying የሁለቱም ተመሳሳይ ነው ጽሁፉ ግን በመጨረሻው ላይ ኤክስክላሜሽን ማርክ አለ ቃል አጋኖ አለና እሱ ሞር ማዘናችሁን ሞር መናደዳችሁን መበሳጨታችሁን ያሳያል። በድምጽ ስታነቡም የሆነ ለውጥ ማሳየት አለባችሁ። ሁለቱንም በተመሳሳይ ድምጽ ቶን ማንበብ የለባቸው። how annoying እንዴት ያበሳጫል ምናምን ሃርድ ሆናችሁ የታችኛውን ስታነቡ how awful እንዴት ያስጠላል የሆነ በቃል ስነበብ ማለት ነው። ቃል አጋኖ ካለ how disappointing እንዴት ተስፋ ያስቆርጣል። እንደዚህ በቃ የሆነ የቃል አጋኖ ጥቅም እንድታውቁ ብዬ ነው በዚሁ አጋጣሚ። ምክንያቱም ዝም ብላችሁ የሆነ እንትን አለ ክብደት አለው ቃል አጋኖ ስትጠቀሙ ድምጻችሁንም እየቀየራችሁ ሐዘናችሁንም ንዴታችሁንም በድምጽ ይወስናል። አንዳንዴ የምናወጣው የድምጽ አወጣጥ በጣም ይወስናልና አንድ ሰዎችን ስናጽናና ደግሞ መጸጸታችንን ስንገልጽ በጣም ያስፈልጋል የድምጽ ቶናችን። I share your sorrow ሐዘኔን ይጋራለሁ። what a pity እኔን አፈር ልብላ። አላስ ወይኔ ይሄን አላስ በብዛት ታውቃላችሁ ብዙ ሰው ይጠቀማል ስናደድ አላስ ይላል ወይኔ እያለ ነውና አንድ ሰው አላስ ጠረጴዛ እየመቱም ያወሩ ሰዎች አሉ አላስ እያሉና ይሄ በጣም አንድ ሰው መናደዱን ይገልጻል። ወይኔ ስል አላስ what a darn ያናድዳል። what a darn ያናድዳል። what a shame ምን አይነት አሳፋሪ ነው። ምን አይነት አሳፋሪ ነው። what a darn ያናድዳል። what a shame what a darn ያናድዳል። what a shame ምን አይነት አሳፋሪ ነው። ምን አይነት አሳፋሪ ነው። what a bad coincidence what a bad coincidence ማለት እድል አይነት ነገር ነውና አጋጣሚ ማለት ነው። ኮንሲደንስ እድል አጋጣሚ ምናምን። ስለዚህ እንዴት አይነት መጥፎ አጋጣሚ ነው። what a misery ምን አይነት መከራ ነው። what a bad coincidence እንዴት አይነት መጥፎ አጋጣሚ ነው። what a misery ምን አይነት መከራ ነው። በሁለቱም ለመጨረሻ ላይ ቃል አጋኖ አለና
በጽሁፍ ሲሆን ሰው አሁን ይረዳቸዋል። በጣም ማዘናችሁን ይህን ስትጠቀሙ ይረዳቸዋልና ስለተከታተላችሁ በጣም አመሰግናለሁ። በሌላ ቪዲዮ በሌላ ርዕስ እንገናኛለን። ታንኪዩ። በጣም አስተያየታችሁን ተቀብዬ የሆነ ነገር እንዳሻሻልኩት ተስፋ አደርጋለሁ። በሌላ ቪዲዮ እስክንገናኝ